رهنا وكاني يا حلم يتقات الناس كي تنسسر يا زبارك حاسوس مدركوچن بتعلق سكيت ما كناوني تشالو مركزاتچن انه 24ኛ مدركون يتاطفو غزوچ በሚላ በይርእስ እሁድ ታህሳስ 23 2015 ከጧቱ 2 ሰዓት ተኩል ጀምሮ በግራንድ ኤሊያና ሆቴል በድምቀት ያከናውናል። ምርኩዝ 24 የታጠፉ ገጾች ይሳካለኒ ደምቋላለ። የመግቢያ ትኬቶችን በዳሽን ባንክ ሁሉም ቅርንጫፎችና በአሞሌ መተግበሪያ ማግኘት ይችላሉ። ሄልም ትጋት ስኬት ምርኩዝ ድለስቼ